የአንዳፍታ ቤተሰቦች የግንቦት 14 ቀን 2013 ዓመተ ምህረት የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። አስቀድመን ዋና ዋናዎቹን እንጠቁማችሁ። ወልቃይት ዛሬ የምስጋና ፕሮግራም አዘጋጅታለች። በፕሮግራሙ ላይ ኮሎኔል ደመቀ ዘውዱ ስለ ትግሉና ለነጻነት ስለ ተከፈለው መስዋዕትነት ጠንከር ያለ ንግግር አድርገዋል። በቀዳሚነት እንዳስሰዋለን። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪካዊ ውሳኔ ሲሉ ያሞካሹት አንድ ውሳኔ ተሰጥቷል። የውሳኔ ኢትዮጵያ 8 ቢሊዮን ዶላር እንድታገኝ አድርጓታል ተብሏል። ዝርዝሩን እነግራችኋለን። ሸኔ አከርካሪው ተመቷል። ከዚህ በኋላ ስጋት አይሆንም ሲል የኦሮሚያ ክልል አስተውቋል። በያዝነው ሳምንት መጀመሪያ በበርካታ የሸኔ ታጣቂዎች ላይ እርምጃ መወሰድ መጀመሩ ይታወሳል። ዝርዝሩን በዜናችን አካተነዋል። የኤርትራ ወታደሮች እስካሁን ሲቀርብባቸው የቆየው ክስ እውነት መሆኑን አቃቤ ሕግ ባወጣው ሪፖርት አረጋግጧል። አቃቤ ሕግ በዛሬው ዕለት ጠንከር ያለ ሪፖርትን አውጥቷል። ከትግራይና ከኤርትራ ወታደሮች ጋር በተያያዘ ሪፖርቱ በርካታ አዳዲስ መረጃዎችን ይዟል። ይህን ሪፖርት አጠር አድርገን አዘጋጅተነዋል። እርሱንም ታገኙታላችሁ። የትግራይ ተወላጆች በአዲስ አበባ ስብሰባ ማድረጋቸው ታውቋል። ስለዚህ ጉዳይም የምንሰጣችሁ መረጃ ይኖራል። እንዲሁም አንድ ወሳኝ የህወሓት ሰው ኬንያ ጥገኝነት ጠይቆ ተከልክሏል። ኬንያ ለኢትዮጵያ መንግስት አሳልፋ ልትሰጠው ነው ተብሏል። ዝርዝሩን ይዘናል። አብራችሁን ቆዩ። ማንነት ከውስጥ የሰረጸ በጭቆና ብዛት የማይተውት በመደለያ ገንዘብና ጥቅማ ጥቅም የማይቀይሩት ነው ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። በወልቃይት ጠገዴ ሰቲት ሁመራ ለመልካም ጊዜ ላደረሳቸው የምስጋና ቀን የእውቅና ዝግጅት አዘጋጅቷል። በምስጋና ዝግጅቱ የአማራ ክልል ከፍተኛ የመንግስት የሥራ ኃላፊዎች፣ የሰራዊት አባላት፣ ጥሪ የተደረገላቸው እንግዶችና የወልቃይት ጠገዴ ሰቲት ሁመራ ነዋሪዎች መገኘታቸው ተገልጿል። በእውቅና ዝግጅቱ ላይ ኮሎኔል ደመቀ ዘውዱ ባስተላለፉት መልእክት በወልቃይት ጠገዴ ህዝብ በኢትዮጵያ የፖለቲካ ታሪክ ለየት ያለ ከአፓርቴድ አገዛዝ ከፋ ያለ ግፍና በደል ተፈጽሟል ብለዋል። አሸባሪው ትህነግ በህዝብ ላይ ግልጽ ዘር ማጥፋት ፈጽሟል ያሉት ኮሎኔሉ ከከፋኝ እስካሁኑ ትውልድ ድረስ በተደጋጋሚ ትግል ሀገራዊ ለውጥ እንዲመጣ ካስገደዱ አጀንዳዎች ውስጥ የወልቃይት ጠገዴ የነጻነት ጥያቄ አንዱ ነው ብለዋል። ትህነግ ገና ከደደቢት በረሃ ሲነሳ በአማራ ጠል ትርክ የተነሳ መሆኑን የተናገሩት ኮሎኔል ደመቀ በተስፋፊነት ባህሪው አካባቢውን በኃይል ይዞ የወልቃይት ጠገዴን ያልተነካ ሀብት ለመጠቀም ሲል በዓለም አቀፍ ደረጃ የተወገዘውን የዘር ማጥፋት ወንጀል ፈጽሟል ብለዋል። ትህነግ የአማራ ማንነትን ለማጥፋት ያልሞከረው ነገር እንደሌለም፣ ማንነት ከውስጥ የሰረጸ በጭቆና ብዛት የማይተውት በመደለያ ገንዘብና ጥቅማጥቅም የማይቀይሩት ነው ያሉት ኮሎኔል ደመቀ ወልቃይቴው በአማራነት ክብሩ ከባድ መስዋዕትነት ከፍሏል ብለዋል። ሕፃናት በቤተሰቦቻቸው ቋንቋ እንዳይናገሩና እንዳይማሩ ሲደረጉ መቆየታቸውን አስታውሰው የትህነግ የመጨረሻው የጥፋት መርከብ በማይካድራ ላይ የፈጸመው የዘር ማጥፋት ቢሆንም የወልቃይት ጠገዴ ህዝብ ለዓመታት ብዙ ማይካድራዎችን አይቷል ሲሉ ገልጸዋል። ትህነግን በተለያዩ የትግል ዘርፎች በመውጋት ድል መገኘቱን ተናግረዋል። የአማራ ልዩ ኃይል ሚሊሻና መከላከያ ሰራዊት ባደረገው ተጋድሎ ነጻነት ተገኝቷል። ለዚህ ነጻነት መስዋዕትነት ላደረጉ ሁሉ አመስግነዋል። በወልቃይት ጠገዴ ሰቲት ሁመራ ለመልካም ጊዜ ላደረሰችው የምስጋናና የእውቅና ዝግጅት አዘጋጅተዋል። ከዚህ በፊት በህወሓት ዘመን በወልቃይት ጠገዴና ሁመራ በርካታ ማንነት ተኮር ጥቃቶች የሚፈጸሙ እንደነበር ይነገራል። መረጃዎች እንደሚያሳዩት ከሆነ በሺዎች የሚቆጠሩ የወልቃይት ጠገዴ ነዋሪዎች በማንነታቸው ምክንያት ተጨፍጭፈዋል። በዚህ በምስጋና ዝግጅት ለማንነት ሲሉ መስዋዕት የሆኑ የወልቃይት ጠገዴ ጀግኖች ይዘከራሉ ተብሏል። ለነጻነቱ ተጋድሎ ያደረጉ አካላትም ይመሰገናሉ ተብሏል። ከዚህ በፊት በወልቃይት ዝክረ ጥቅምት 24 በሚል ተዘጋጅቶ በነበረ አንድ መድረክ ላይ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የወልቃይት ህዝብ ነጻ ወጥቷል፣ ከዚህ በኋላ ተመልሶ ወደ ባርነት አይገባም ሲሉ መናገራቸው ይታወሳል። የሚኒስቴሮች ምክር ቤት የኢትዮጵያ ኮሚኒኬሽን ባለስልጣን ለግሎባል ፓርትነርሺፕ ፎር ኢትዮጵያ ፈቃድ እንዲሰጥ የቀረበለትን ውሳኔ ሀሳብ ማጽደቁን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ይህንን አስመልክቶ በማህበራዊ ትስስር ገጻቸው ላይ ባስተላለፉት አስተያየት የሚኒስቴሮች ምክር ቤት ታሪካዊ ውሳኔ ወስኗል ብለዋል። ከፍተኛ የፍቃድ ክፍያ ዋጋና አስተማማኝ የመዋለ ንዋይ ፍሰት እቅድ ላቀረበው ለግሎባል ፓርትነርሺፕ ፎር ኢትዮጵያ የኢትዮጵያ ኮሚኒኬሽን ባለስልጣን አዲስ ሀገር አቀፍ የቴሌኮም ፈቃድ እንዲሰጥ በሙሉ ድምፅ አጽድቋል ብለዋል ጠቅላይ ሚኒስትሩ። በአጠቃላይ ከ8 ቢሊዮን ዶላር በሚበልጥ የመዋለ ንዋይ ፍሰት እስከ ዛሬ በኢትዮጵያ ከተደረጉ የውጭ ቀጥተኛ የመዋለ ንዋይ ፍሰቶች ብልጫ እንዲኖረው ያደርገዋል ነው ያሉት። ኢትዮጵያ ሙሉ ለሙሉ ወደ ዲጂታል አገልግሎት የማስገባት እቅዳችን ፈር ይዟል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ግልጽነትና ውጤታማነት የሞላበት ሂደት ላሳኩ አካላትም ምስጋናቸውን አቅርበዋል ጠቅላይ ሚኒስትሩ።
የኤርትራ ወታደሮች በአክሱም 110 ንጹሃን ሰዎች መግደላቸውን ተከራይ አቃቤ ሕግ አስታወቀ። በትግራይ ክልል አክሱም ከተማ ህዳር 19 እና 20 2013 ዓመተ ምህረት በነበረው ውጊያ የኤርትራ ወታደሮች 110 ንጹሃን ሰዎች መግደላቸውን ፌደራል ተከራይ አቃቤ ሕግ ባወጣው የምርመራ ሪፖርት አስታውቋል። አቃቤ ሕግ በትላንትናው ዕለት በትግራይ ክልል ያካሄደ ያለው ምርመራ አስመልክቶ ባወጣው መግለጫው በትግራይ ክልል አክሱም ከተማ ህዳር 2013 ዓመተ ምህረት ተፈጽሟል የተባሉ ወንጀሎች ላይ የምርመራ ሥራ መቀጠሉን አስታውቋል። እስካሁን ባደረገው ምርመራም አክሱም ከተማ ህዳር 19 እና 22 2013 ዓመተ ምህረት በነበረው ውጊያ 110 ንጹሃን ሰዎች በኤርትራ ወታደሮች መገደላቸውን አረጋግጧል። በምርመራው መሰረትም 70 ሰዎች በአክሱም ከተማ ውስጥ በሚንቀሳቀሱበት ጊዜ መንገድ ላይ እያሉ መገደላቸውን ያመለከተው ምርመራው ከመዋቾቹ ውስጥም ወታደራዊ የደንብ ልብስ ባለበሱም በጦርነት የተሳተፉ ሰዎች መኖራቸው መረጋገጡን አስታውቋል። በሌላ መልኩ 40 ንጹሃን ሰዎች ደግሞ የኤርትራ ወታደሮች ቤት ለቤት ባደረጉት አሰሳ ከቤታቸው እንዲወጡ ተደርገው እና በቤታቸው ውስጥ መገደላቸውንም ምርመራው አመላክቷል። ከዚህ በተጨማሪ በከተማዋ በርከት ያሉ የንብረት ዘረፋና ውድመት መድረሱን ያመለከቱት የጠቅላይ አቃቤ ሕግ ሪፖርት ከነዚህ ውስጥም የአክሱም ዩኒቨርሲቲ ካምፓሶች፣ ቅድስት ማርያም ሆስፒታል፣ ብራና ሆቴል ይገኙበታልም ብሏል። እንደ አልአይን ዘገባ ከሆነ በወቅቱ በአክሱም በነበረው ውጊያ የደረሰውን ጉዳት ለማጣራት 119 ሰዎች የምስክርነት ቃል እንዲሰጡ መደረጉን፣ የሕክምና ማስረጃዎች፣ የፎቶና ቪዲዮ ማስረጃዎች ማሰባሰቡንም ጠቅላይ አቃቤ ሕግ በሪፖርቱ ገልጿል ብሏል። በተመድ የኤርትራ አምባሳደር ሶፊያ ተስፋ ማርያምን በሚያዝያ ወር መጨረሻ ለተመድ በጻፉት ደብዳቤ የኤርትራ ወታደር በትግራይ ግጭት መሳተፉን አምነው ጦሩ በአስገድዶ መድፈርና የጾታ ጥቃት ተፈጽሟል የሚለውን የተመድ ሪፖርት ሐሰት ነው ሲሉ አስተባብለው ነበር። አምባሳደሯ አንዣቦ የነበረው ስጋት በአብዛኛው በመወገዱ ኤርትራና ኢትዮጵያ የኤርትራ ኃይሎችን ለማስወጣትና የኢትዮጵያ ሰራዊት በድንበሩ ላይ እንዲሰማራ ለማድረግ በከፍተኛ ባለስልጣኖቻቸው አማካኝነት ስምምነት ላይ ደርሰዋል ብለው መግለጻቸውም ይታወሳል። በተመሳሳይ መልኩ ጠቅላይ ሚኒስትር ዶክተር አብይ አህመድም ቀደም ብለው ወደ ኤርትራ አቅንተው በነበረበት ወቅት የኤርትራ ጦርን ለማስወጣት መስማማታቸውን አስታውቀው እንደነበርም የሚታወስ ነው። መንግስት በትግራይ ክልል ለሰብአዊ ድጋፍና የተጎዱ መሰረተ ልማቶችን ለመገንባት እስካሁን 40 ቢሊዮን ብር ወጪ ማድረጉ ተገለጸ። የፌደራል መንግስት በትግራይ ክልል ለሰብአዊ ድጋፍና ለመልሶ ግንባታ እስካሁን ድረስ 40 ቢሊዮን ብር ወጪ ማድረጉን የትግራይ ክልል ጊዜያዊ አስተዳደር ምክትል ስራ አስፈጻሚ የሆኑት ዶክተር ሙሉቀን ሀፍቱ አስታወቁ። በአዲስ አበባ ቦሌ ክፍለ ከተማ የሚኖሩ የትግራይ ተወላጆች ከክልሉ ጊዜያዊ አስተዳደርና ከክፍለ ከተማው አስተዳደር ጋር ተወያይተዋል። በውይይቱ ላይ የተሳተፉት የክልሉ ተወላጆች በትግራይ ክልል የሚደረገው አስቸኳይ የሰብአዊ ድጋፍ የበለጠ ተጠናክሮ እንዲቀጥል ጠይቀዋል። በአጭር ጊዜ ውስጥ የአገሪቱ ብሎም የክልሉ ሰላምና መረጋጋትን ለማስፈንም መንግስት በቁርጠኝነት መስራት እንዳለበትም አሳስበዋል። በትግራይ ክልል አንዳንድ አካባቢዎች የስልክና መብራት ጨምሮ ሌሎች መሰረተ ልማቶች አገልግሎት እንዲጀምሩም ተወያዮቹ ጠይቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ስራ አስፈጻሚ ዶክተር ሙሉቀን ሀፍቱ ክልሉን አሁን ካጋጠሙት ችግር ውስጥ ለማውጣት ጊዜያዊ አስተዳደሩ ከፌደራል መንግስት ጋር በጋራ እየሰራ መሆኑን ጠቅሰዋል። የኬንያ መንግስት የትግራይ ተወላጅ የሆነው ሐኪም ዶክተር ጎይቶም አረጋዊ ወደ ሀገሪቱ ገብቶ ያቀረበውን የፖለቲካ ጥገኝነት ጥያቄ ውድቅ አደረገ። ጥያቄው ውድቅ የተደረገው የኬንያ ሀገር ውስጥ ጉዳዮች ሚኒስቴር አዲስ ጥገኝነት ጥያቄዎችን ለጊዜው መቀበል በማቆሙ ነው ተብሏል። የጥገኝነት ጥያቄው ጠበቃ የኬንያ መንግስት በማንኛውም ሰዓት ወደ ሀገሩ ይመልሰዋል የሚል ስጋት አለም ብሏል። ወጣቱ ሐኪም በሚሰራበት መቀሌ ከተማ ሰብ ሂድሪ የተሰኘ ሲቪክ የወጣቶች ንቅናቄ እንዳቋቋመ በማህበራዊ የትስስር ገጾች የሚጽፋቸው ጽሁፎች ሳቢያ ባለፈው ታህሳስ ለሁለት ሳምንት ታስሮ እንደተፈታና ከትግራይ ክልል እንዳይወጣ ታግዶ ሳለ በድብቅ እንደወጣ ዘገባው ጠቅሷል። በቄለም ወለጋ ደምቢ ዶሎ ከተማ የጸጥታ ችግር ሲፈጥሩ ነበሩ የተባሉ አካላት በህዝብ ጥቆማ በቁጥጥር ስር እየዋሉ ነው ሲል የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ገለጸ። የቢሮ ኃላፊ የሆኑት አቶ ጌታቸው ባልቻ እንደገለጹት በቅርቡ በስቶኪዎች ምክር ቤት በአሸባሪነት የተፈረጀው ሸኔ የተባለው ቡድን በኦሮሚያ ስጋት በማይሆንበት ደረጃ ተዳክሟል ብለዋል። ሸኔ ከዚህ ቀደም ጥፋት ከፈጸመ በኋላ በህዝብ ውስጥ ይሸሸግ እንደነበር ያስታወሱት አቶ ጌታቸው አሁን ላይ እነሱን የደበቀ እያወቀ ያልጠቆመ ለህግ የማቅረቡ ስራ
እየተሰራ ነው ብለዋል። የሸኔ አባላትን ከመደምሰስ ጨምሮ በአጠቃላይ በህዝቡ ድጋፍ አማካኝነት እርምጃ የመሰዱ ተግባር እየተከናወነ ሲሆን ባለፈው ሳምንት በቄለም ወለጋ በደምቢዶሎ ከተማ የጸጥታ ችግር የፈጠሩትን ለህዝብ ጥቆማ ለህግ የማቅረቡ ስራ እየተሰራ ነው ሲሉ ገልጸዋል። ሸኔ በኦሮሚያ ክልል ያለው አቅም የተዳከመ እንዲሆን ለማስቻል ክልሉ በቅንጅት እየሰራ መሆኑን የቢሮ ኃላፊ ጠቁመው በአሁኑ ሰዓት ስጋት ላይ የሚጥል የጸጥታ ችግር እንደሌለም ለአሃዱ ሬዲዮ አረጋግጠዋል። ውድ የአንዳፍታ ሚዲያ ተከታታዮች ለዛሬ ያዝንላችሁ ለተይዘኖች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።